የመኖር ዋስትና ባንተ በኩል እየተረጋገጠ አይደለም? የኔ ጉዳይ አንተ ጉዳይ ይሆን አይደለም? ስለዚህ ለመንግስትነት ወቀና አልሰጠም የሚለው ሰው በጣም እየበዛ ነው። ምዕራብ ትግራይ የሚባል ቃል በእኛ መዝገበ ቃላት ውስጥ የለም። ጠቅላይ ሚኒስትሩ ፓርላማ ላይ ብለውታል። ከወልቃይት እኮ ሰዎች ታስረው እዚህ ሲመጡ እኮ ይዟቸው እኮ የሚመጡ የአማራ ክልል ነበር። ፍትህ፣ ትክክለኛ ፍትህ እንዲሰጥ ቢያንስ እውነታው መታወቅ መቻል አለበት። በቀጥታም በተዘዋዋሪም ራሳቸው ተሳትፎበት ከዛ በኋላ ራሳቸው ተጠያቂውን ምናምን እንዴት ነው የሚሆነው? ትላንት የሸኘናቸው አካላቶች ህብረት ፈጥረው ሊመጡ የሚችሉበት እድል አለ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ባዲ ዘቢ ሚዲያ የተዘጋጀ የሚቀርብላችሁ ከቴዲ ጋር ፕሮግራማችን ነው። በዚህ ፕሮግራማችን የሀገራችን ወቅታዊ ጉዳዮች እያነሳን ከቴዲ ጋር ስንወያይ እንቆያለን። ቴዲ እንዴት ነህ? እግዚአብሔር ይመስገን። ኩልሱ እንዴት ነሽ? ደህና ነኝ አለሁ። ያው የዛሬ የምንወያይበት ጉዳያችን ምንድን ነው? ትናንትና ሂውማን ራይትስ ዋች እና አምነስቲ ኢንተርናሽናል ያወጡት ሪፖርት ነበረ። በሪፖርታቸው በምዕራብ ትግራይ ላይ በተለይ በጸጥታ ኃይሎች ላይ የተፈጸሙ ያሉትን የጦር ወንጀሎች እና የሰብአዊ መብት ጥሰቶችን አጣቅሰው እንዲሁም እንትን መጨረሻ ላይ ሀሳባቸውን ሰንዝረው ያወጡት ሪፖርት አለ። ያወጡት ሪፖርት ላይ ምንድን ነው ያሉት? ጦርነቱ ከጀመረ አንስቶ ህዳር ላይ ማለት ነው፣ በአማራ ሚሊሻ ፎርሶች፣ በታጠቁ ኃይሎች እንዲሁም አንዳንድ ጊዜ ደግሞ በኢትዮጵያ ወታደሮች ወይም በኢትዮጵያ ፎርሶች በአካባቢው ሲኖሩ የነበሩ ትግራይ ተወላጆች ላይ የጦር ወንጀሎች ተፈጽመዋል፣ እንዲሁም ሰብአዊ መብት ጥሰቶች ተፈጽመዋል የሚል ነው ሪፖርቱ ያካተተው። በተለያየ ሁኔታ ምርመራው እንዳካሄደ ያጣቀሰው እዚህ ሪፖርት ላይ በመቶ ሺዎች የሚቆጠሩ ትግራዋይ ከአካባቢው እንዲወጡ እንደተደረገ፣ አንሎፉል ኪሊንግ ወይም ከህግ ውጭ የሆነ ግድያ እንደተፈጸመ፣ ጅምላ እስር በተለያዩ ወቅቶችም እንደዚሁ ሴክሹዋል ቫይለንስ ወይም ጾታዊ ጥቃት እንደተፈጸመ፣ ይሄ ሬፕ ወይም መደፈር እንደተፈጸመባቸው፣ ከቀናቶች በፊትም ልክ ጦርነቱ እንደተጀመረ የአማራ ኃይል እና የኢትዮጵያ ወታደር ያን አካባቢ ሲይዝ የትግራይ ተወላጆች ከአካባቢ እንዲወጡ በጣም መጠነ ሰፊ የሆነ ሲስተማቲክ ወይም በተቋማዊ በሆነ መልኩ ከአካባቢው ለቀው እንዲወጡ በተለያየ ሁኔታ ዘመቻ ሲካሄድ እንደነበረ ነው በአጠቃላይ የገለጸው። እና ይሄ ሁሉ ነገር ተፈጽሟል ነው የሚለው። ያው ግጭቱ ከመጀመሩ በፊትም የትግራይ ሚሊሻ ፎርሶች እና የአካባቢ ነዋሪዎችም በተመሳሳይ ሁኔታ በአማራ ነዋሪዎች ላይ እንደዚህ አይነት ጥቃት እንደፈጸሙ ከዚህ በፊት ባወጡት ሪፖርት መጥቀሳቸውን ሁላ አንስተዋል። የማይካድራው ጭፍጨፋ ማለት ነው። እሱን ሁሉ ጠቅሰው ያው ምንድን ነው ያሉት? በኢትዮጵያ መንግስትና በግጭቱ ላይ ተሳታፊ ባሉት አካላቶች በሙሉ ስምምነት ላይ ሲደረስ በአፍሪካ ህብረት የተመራ የሰላም አስከባሪ ጦር መኖር አለበት ብለዋል። በአካባቢው ያሉ እንደዚህ አይነት ጥቃት እየፈጸሙ ያሉትም ኃይሎች እንዲሁም በአካባቢው በአዲስ ሁኔታ የተሾሙት አስተዳደሮችም ቢሆኑ ታይቶ በሌሎች እንዲተኩ የሚል አስተያየት ሁሉ ጨምረዋል። የተለያዩ ሁኔታ በተለያዩ ቀናቶችም የተፈጸሙ እንደዚህ አይነት ወንጀሎችንም ጠቅሰዋል። በተከዜ ድልድይ ላይ ተደርጎ የነበረውንም ጭፍጨፋ እንዲሁም ደግሞ ይሄ ምንድን ነው በጅምላ የነበረ እስርንም አንስቶ ጠቅሰዋል። እና ሪፖርቱን አንተ እንዴት አገኘኸው? መልካም ኩልሱ፣ አብዛኛውን ነገር ተናግረሻል። ግን እዛ ላይ የዘረዘሯቸው ነገሮች በሙሉ በሶስት ጉዳዮች ሊጠቃለሉ የሚችሉ ይመስለኛል። ተደረጉ የተባሉት ጉዳይ አንደኛው ዘር ማጽዳት ኢትኒክ ክሊንሲንግ የሚባለው ነገር ተፈጽሟል እየተባለ ያለው፣ ሁለተኛው ሰብአዊነት ላይ የተቃጣ ወንጀል ክራይም አጌንስት ሂውማኒቲ የሚባለው እሱ ተፈጽሟል፣ ሶስተኛ የጦር ወንጀል ተፈጽሟል እያሉ ያሉት ማለት ነው። እና በጣም ዝርዝር ነው ወደ
ከ200 ምናምን በላይ ገጽ ነው ራሱ ሪፖርቱ ማለት ነውና እነዚህ ሶስት ነገሮች ተፈጽመዋል። ዘር ማጽዳት ሰብአዊነት ላይ እሱን ማከለ ያደረገ ወንጀል ተፈጽመዋል፣ የጦር ወንጀል ተፈጽመዋል ነው ያሉት። በይዘት ደረጃ እነዚህን ሊደግፉ የሚችሉ ነገሮች ናቸው ከዛ ውጪ ያሉት ነገሮች በሙሉ ማለት ነውና በይዘት ደረጃ እንዴት አየሁ ካልሽኝ ቢያንስ መሰረት ያለው ነው በጣም ዝቅ ካለ ማለት ነው። እንደው አንስማማበት እንኳን ከተባለ በሪፖርቱ ይዘት ላይ አጠቃላይ ስምምነት ላይ አንድረስ እንኳን ከተባለ እንጠራጠሩ እንኳን ከተባለ ላንከደው የማንችለው ጉዳይ ቢኖር ቢያንስ መሰረት ያለው ጉዳይ መሆኑን መሰረት ያለው ጉዳይ መሆኑን በደንብ ሊያስማማ የሚችል ይመስለኛል ማለት ነው። በሁለት አይነት መልኩ መሰረት ያለው ጉዳይ ስለመሆኑ ማቅረብ ይቻላል። አንደኛ ከተነታኔ አንጻር ሁለተኛ መሬት ላይ ካለው ፋክት ወይም ጥሬ ሐቅ አንጻር መሰረት ያለው ስለመሆኑ ይሄ ሪፖርት መናገር የሚቻል ይመስለኛል። ከተነታኔ አንጻር አጠቃላይ የአገሪቱ የፖለቲካን ሁኔታ ካየሽው ብሔርተኝነት ጽንፈኝነት በዚህ ደረጃ በገነገነበት ሁኔታ ህዝብን ያሳተፈ ጦርነት እየተካሄደ አልተፈናቀለም ማለት አይቻልም። ዘርን መሰረት ያደረገ ጥቃት አልተፈጸመ ማለት አይቻልም። ሰብአዊነትን መሰረት ያደረገ ወንጀል አልተፈጸመ ማለት አይቻልም። ከጦር ወንጀል ጋር ሊስተካከል የሚችል ድርጊቶች አልተፈጸሙ ማለት አይቻልም። ከትንታኔ ማንጻር ማለት የትኛው ብቃታቸው ይሄ ምንን መሰለሽ የሚያስታውሰኝ ጠቅላይ ሚኒስትሩ ጦርነቱን በ21 ቀን ጨረስን ብለው ለፓርላማ ሲያቀርቡ አንድ ሲቪሊያን የኢትዮጵያ መከላከያ ሰራዊት አልነካም ነው ያሉት። ይሄ የትኛውም አገር ላይ ያለ መከላከያ ሰራዊት በዚህ ደረጃ ሊፈጽም አይችልም ያሉት ኦፕሬሽኑን የፈጸሙበትን ሁኔታ ለፓርላማው ሲያብራሩ ማለት ይሄ ከእውነታ የራቀ ነው። ይሄ ፍጹም ክህደት ነው። ይሄ ፍጹም ክህደት ዘረኝነት በዚህ ደረጃ በተወጠረበት ለዚህም ጽንፍ በያዘበትና ጦርነት ውስጥ በከተተ ሁኔታ የፖለቲካ ሁኔታችን ያሆኑ ጦርነት ውስጥ ገብተን ጦርነቱንም ደግሞ እነከሌ ህዝባዊ አድርገውታል ስለዚህ እኛም ህዝባዊ እናደርገው በሚባልበት ሁኔታ ኩልስ እንዴት ነው የማይፈጸም? ለዛን ቢያንስ ከትንታኔ አንጻር ይሄ ሪፖርት መሰረት ይዛልን ክዷችን ልንከደው የምንችለው ጉዳይ አይደለም። ከፋክት አንጻር አካባቢው ላይ ያሉ ሰዎች በተለያየ አይነት መንገድ የሚናገሩት ነው። ህዝብ ነዋሪዎች ሲናገሩ ሰምተን ወደዚህም ይመጡ ወደዛም ሄዶ ሚዲያ ላይ ይህን ሲናገሩት የሰማነው ጉዳይ ህዝባችንን አናምን? ህዝባችንን ማመን አለብን አይደል? ቢያንስ ይህንን ሲናገሩት ነበር። ተቋማት ኢትዮጵያዊ ተቋማቶች ኢቨን ያስፈጻሚው አካል የሆኑ ተቋማቶች ጭምር የኢትዮጵያ ሰብአዊ መብት ኮሚሽን ራሱ የአቃቤ ህግ ቢያንስ ይሄ ነገር መሰረት ያለው ስለመሆኑ ያቀረቧቸው ሪፖርቶች አሉ። ተቋሚ ፓርቲዎች ቢያንስ ይሄ ሪፖርት መሰረት ያለው ስለመሆኑ የሚደግፉ ማስረጃዎችን ጠቅሰው የሰጡት መግለጫዎች አሉ። ያሳተሟቸው ሰነዶች አሉ። የጻፏቸው ያዘጋጇቸው። ለዛ ነው ቢያንስ መሰረት ያለው ጉዳይ ነው ከትንታኔም አንጻር ከጥሬ ሐቅም አንጻር። ስለዚህ በጣም ያከራክረን እንኳን ከተባለ ማንክደው ሐቅ መሰረት አለው። ስለዚህ ይሄ ከይዘት አንጻር የቀረበው ነገር በጣም ሰፊ የሆነ በገለልተኛ አካል ሊጣራ የሚችል ነገር እዛ ቦታ ላይ እንዳለ መናገር ይቻላል። ይሄንን ያሳያል ማለት ነው። ከይዘት አንጻር በጣም ገለልተኛ በመነለው ልናምነው በመነችለው ሁለቱም አካላት በሚስማሙበት ወይም ጦርነት ውስጥ የተሳተፉና በዚህ ሪፖርት ተጠያቂ እየተደረጉ ያሉ የኤርትራ መንግስትም ጭምራል እና እነሱ አካላት የተስማሙበት ገለልተኛ የሚባል አካል ቢያንስ አጥርቶት እውነታውን ለህዝብ ለዓለም ማሳወቅ እንዳለበት የሚያሳይ ሪፖርት ነው። በይዘት ደረጃ ማለት ነው የተገለጹት ነገሮች። ከዓላማ አንጻር እንደዚሁ ሊታይ የሚችል ነገር አለው። ዓላማ አለው ይሄ ሪፖርት። ዝም ብሎ የወጣ ሪፖርት አይደለም። ተቋማቶቹ ሪፖርቱን ያወጡት ተቋማቶች አንደኛ ሪፖርቱን ሲያወጡት ባልተለመደ ሁኔታ ነው ያወጡት። በጋራ ይሄንን ጉዳይ በሚመለከት ሪፖርት አውጥተው አያውቁ። ያልተለመደ ነው። አሁን ላይ ቀደም እንዳልኩሽ በጣም ሰፊ ነው። ወደ 200 ምናምን ገጽ ከ400 በላይ የሚሆኑ ሰዎች ተሳትፈውበታል ወይም ደግሞ ለግብአት ከነሱ ሰብስበዋል በተለያየ
አይነት መንገድና በጣም ዝርዝር ነው ባልተለመደ አይነት ሁኔታ አንድ ላይ ሆኖ ያቀረቡት ነው። በጣም ዝርዝር ነው። ቀደም የገለጽኩ ጫፍ ድረስ የሄደ የመፍትሄ ሐሳብ ነው የጠቆመ ጽንፍ የሄደ ያ ማለት ችግራችሁን ፍቱ ምናምን የሚል አይደለም። ሰላም አስከባሪ ይግባ ምን ማለት እንደሆነ ታውቂያለሽ? ይሄ ማለት በመንግስትም በዚህኛው ማካከል በዛኛው ማካከል ተስፋ የለም ይሄ ነገር ሊሻሻል የሚችለው ሰላም አስከባሪ ሲገባ ነው የሚል ጫፍ የሄደ የመፍትሄ ሐሳብ ያቀረቡት። ሶ ይሄ አንድ አላማ አለው ማለት ነው አይደል? እዚህ ድረስ በጋራ ጫና እንዲፈጠር ተደርጎ ማለት ነው። አላማው ምንድነው ከተባለ አንደኛው ወንጀሉን ማጋለጥ ሰብአዊነትን ማዕከል አድርገው የሚንቀሳቀሱ ተቋማቶች ናቸው። ሶ ወንጀሉን ማጋለጥ ያስፈልጋል። የተፈጸመውን ወንጀል ተፈጽሟል ያሉትን ሶስት ዓለም አቀፋዊ ወንጀሎችን ጠቅሷል። ዘር ማጽዳት ክራይም አገንስት ሂዩማኒቲ ወይም ሰብአዊነት ላይ ተቃጣ ወንጀል እንደዚሁም ደግሞ የጦር ወንጀል ተፈጽሟል። ይሄንን ማጋለጥ ፈልጓል። ሰፊ የሆነ ትንታኔ ሰጥቶበታል። 400 ሰዎችን በቃል ኢንተርቪው በማድረግ አንድ በስልክ ኢንተርቪው በማድረግ ሁለት ከሁለቱም ወገን ማለት ነው። ሶስተኛ ደረጃ ደግሞ የሳተላይት ምስሎችን ጭምር አልቅቷል። ሶሄ በዚህ በተደገፈ አይነት መልኩ ወንጀሉ ለማጋለጥ ሞክሯል። በቂ አይደለም። ለዛ ነው ፈርዘር የሆነ ምርመራ ድጋሚ ይፈልጋል። ቦታው ላይ ተገኝቶ ገለልተኛ በሆነ አካል መጣራት ያለበት ነገር አለ። አንዱ አላማቸው ይሄን ነው። ይሄን እንዲያሳካላቸው አድርገው ያወጡት ሪፖርት እንደሆነ ማየት ይቻላል። አጠቃላይ ሪፖርቱ ሁለተኛ ተጠያቂዎችን ለይተዋል ተጠያቂዎች በአብዛኛው በዚህ ወንጀል ውስጥ የተሳተፉት የመከላከያ አካላት እንዳሉ ሁሉ የኤርትራ ሰራዊት እንዳለበት ሁሉ የትግራይ ኃይሎች እንዳሉበት ሁሉ ግን በአብዛኛው ግን ይሄንን ነገር ግን የሰጠው ለማን እዛው አካባቢ ላይ ላለ አስተዳደር በተለይ ወልቃይት ላይ ላለ አስተዳደር እና የአማራ ክልል መስተዳደር ነው በአብዛኛው ያሸከመው እዛ ላይ ምዕራብ ትግራይን በሚመለከት ለተፈጸመው ወንጀል ማለት ነው። ሶ ተጠያቂዎችን ለይቷል። እነማን እንደሆኑ በስም መጥራት በሚያስችል አይነት ደረጃ የለየ ነው። ሄ ሌላኛው አላማ ነው። ሶስተኛው በጣም ትልቁ ከነዚህም ጋር የተያያዘው ነገር መሰረታዊ መፍትሄ እንዲመጣ ይፈልጋል ማለት ችግሩ መቆም መቻል አለበት። ወደድንም ጠላንም እነዚህ አካላቶች ቅድም እንዳልኩትኝ ሰብአዊነትን ማዕከል ያደረገ እንቅስቃሴ የሚያደርጉ ተቋማቶች ናቸው። ዓለም የሚመረው በሰብአዊነት አስተሳሰብ ነው፣ በሰብአዊነት መርህ ነው። ያ ካልሆነ ዓለም የለም ኩልሱ የለም። ዓለም ልንል የምንችለው ሰውን በሰብአዊነት መለኪያ ብቻ ማየት ከቻለን ነው አይደል? እንደ ዓለም ማሰብ የምንችለው እንደዛ ከሆነ በብሔርተኝነት በዜግነት የምናስብ ከሆነ እኮ እንደ ዓለም ማሰብ እኮ አንችልም እኮ። እንደ ዓለም መታሰብ የሚቻለው በሰብአዊነት አስተሳሰብ ሰዎችን መለካት ስንችል ብቻ ነው። እኔ አንቺን እንደ ሰው ካየሁሽ ብቻ ነው አይደል የኔ አይነት ስሜት አላት ብዬ ራስ እኔ አንቺ ባንቺ ቦታ ላይ ራሴን አስቀምጭ ላይ የምችለው እንደዛ ከሆነ ነው። ሰብአዊ የሆነ አስተሳሰብ ከተላበስኩ ብቻ ይሄን ዜግነት አይፈቅድም፣ ይሄን ብሔርተኝነት ወይም ጎሰኝነት አይፈቅድም። ሶ ይሄ እንዲሆን ይፈልጋሉ። ዓለም አቀፍ መርህ እንዲጠበቅ ይፈልጋሉ። ሶ ይሄንን አላማ ሊያስፈጽም የሚያስችል ፖለቲካዊ ጫና መንግስት ላይ ለመፍጠር ፖለቲካዊ ጫና የሚመለከታቸው ዓለም አቀፉ ማህበረሰብ የሚመሩ አካላቶች ላይ ለመፍጠር ነው። ሁለት ነው። እነዚህ ወንጀለኞቹን ማጋለጥ የፈለጉበት እና ጫፍ ድረስ የሄደ በዘላቂነት ችግሩን ይፈታል የሚል መፍትሄ ያስቀመጡበት ዋነኛው ምክንያት የዓለም አቀፉን ትኩረት ለመሳብ ነው። የዓለም አቀፉ ትኩረት አሁን አውሮፓ ላይ ስለሆነ ይሉታል ራሳቸው በቂ እየተሰጡ አይደል? ሰው የዓለም አቀፉን ትኩረት ወደዚህ ለማምጣት በጋራ ሆኖ ዝርዝር የሆነ ሪፖርት ያወጡት ለዛ ነው። ሁለተኛ መንግስት ላይ ትልቅ ጫና ለመፍጠር ነው። ፖለቲካዊ ጫና ማለት ነው። ፖለቲካዊ ጫና መንግስት ላይ ለመፍጠር ነውና እነዚህን ዓላማ ሊያሳካ የሚችል ሪፖርት ነው ያወጡት ማለት ነውና ከዓላማ አንጻር በዚህ መልኩ ነው ያዩት። በሪፖርት ውስጥ ሌላው ወይም ሜንሽን ያደረገው ነገር ያካተተው ነገር ቅድም አንተም እንዳነሳኸው የሰላም አስከባሪ ኃይል በቦታው ገብቶ ለነዋሪውም ሰላም የአይነት ሲቹዌሽን እንዲፈጠር የሚያደርግ ሰላም አስከባሪ ኃይል እንዲገባ አንድ ሬኮመንድ ያደረገው ነገር ነው። ሌላኛው ደግሞ እዛ አካባቢ ያሉ የታጠቁ ኃይሎች እንደዚህ አይነት ጥቃት እየፈጸሙ ያሉ ትጥቃቸው እንዲፈቱ ከቦታው እንዲንቀሳቀሱ የሚል አይነትም ምክረ ሀሳብ አቅርቧል እና በኋላ ላይ ይመጣበታለን። የአማራ ክልል ለራሱ ለአምነስቲ የሰጠው ምላሽም ነበረ እና
የኢትዮጵያ መንግስት ይሄንን ያድ ለማድረግ ዝግጁ ነው ወይ? የሰላም አስከባሪው ኃይል ያው ሁለቱም ወይም ግጭቱ ላይ የሲሳተፉ የነበሩ አካላቶች ሲስማሙ ይሄንንም ስምምነታቸው ውስጥ ያካቱ የሚለውና አንድ እነዚህ አካላቶች እንደዚህ አይነት ስምምነት ላይ ቢደርሱ እንኳን የሰላም አስከባሪ ኃይል በቦታው እንዲቀመጥ ይፈልጋሉ ወይ? የኢትዮጵያ መንግስትን ብቻ ሳይሆን በተቃራኒው ሳይድ ደግሞ የቆመው ኃይል ማለት ነው። እና ይሄ ትጥቅ ይፍቱ የሚለውንም የኢትዮጵያ መንግስት የሚያስፈጽም ይመስላል ወይ? ቢፈልግም እንኳን ፍላጎቱን ቢኖር እንኳን የማስፈጸም ኃይል ይኖረዋል? መልካም ኩልሱ ከመጨረሻው ልጀምር ማለት በጦርነት ውስጥ ያሉ አካላቶች ለዚህ የሚሰጡት ምላሽ ምን አይነት ይሆናል? ሰላም አስከባሪ ይግባ ቢባል በመንግስት በኩል ፈቃደኛ ይሆናል ወይ? እንደገና በትግራይ ኃይሎችስ በኩል የነሱስ ፈቃደኝነት ይኖራል ወይ የሚለው ከሱ ልጀምር። በትግራይ ኃይሎች በኩል ይኖራል ፈቃደኝነቱ፣ እንዶም ግፊቱ ራሱ ያንን ማዕከል ያደረገ ነው። ተከበናል ብሎ ነው የሚያስቡት። ሌላው የኢትዮጵያ ማህበረሰብ ወይም ደግሞ አጠቃላይ ከበበን አካል ጠላት ነው ብሎ ነው የሚያስቡት። ስለዚህ ቢያንስ ይረዳናል የሚላቸው አካል እዛ ጋር በሰላም አስከባሪነት ስም ያንን አካባቢ ቢያስተዳድረው ለነሱ በጣም የተሻለ አይነት ሁኔታ ሊፈጠር እንደሚችል ያስባሉ። ስለዚህ እነሱ ይፈልጉታል። ግፊቱም ያንን ታሳቢ ያደረገ ነው። የሰላም አስከባሪ እንዲኖር ነው ግፊቱ። አለ ዲፕሎማሲያዊ እንቅስቃሴያቸው አልቲሜት ግቡ ያ ነው፣ ሰላም አስከባሪ እዛ ቦታ ላይ እንዲገባ የሚያደርግ ግፊት ነው። እና በእነሱ በኩል ፍላጎት አለ፣ ጥረታቸው ሁሉ ያንን የሚያሳይ ነው። በመንግስት በኩል የፍላጎት አይኖርም። ምንም ጥርጥር በሌለው ሁኔታ መንግስት እዛ ጋር ሰላም አስከባሪ እንዲኖር አይፈልግም። ምክንያቱም ራሱን መንግስት ነኝ ብሎ የሚያስብ አካል እንዲህ አይነት ነገሮችን ሊፈቅድ አይችልም። ስለዚህ በመንግስት በኩል ምላሹ አውንታዊ ሊሆን አይችልም ለእንደዚህ አይነት ነገር። በኋላም በደንብ እናየዋለን። ምላሹም ያንን የሚያሳይ አሁን ያለውን ነገር የሚደግፍ ነው ፍላጎቱ ያለውም። ነገር ግን መንግስት መገንዘብ ግን ያለበት ነገር ግን አንድ ነገር ግን አለ። ኦፍኮርስ መንግስት ነኝ ብሎ እስካሰበ ጊዜ ድረስ ይህንን ላይ ደግፍ ይችላል። እውነት ነው። አንድ መንግስት ራሱም መንግስት የሆነ መንግስት ይህንን መደገፍም የለበትም። ሰላምን መረጋጋትን የማምጣት ኃላፊነት የዛ አካል ነው ራሱን መንግስት ነኝ ብሎ የሚያስብ አካል ማለት ነው። ይሄንን ሼር ማድረግ ማለት መንግስት አይደለም እንደማለት። ስለዚህ እኔ መንግስት ነኝ ብሎ የሚያስብ አካል ይሄንን ነገር ሊፈቅድ ይችላል ተብሎ አይታሰብም፣ አይፈቅድም እስከመጨረሻው ድረስ ማለት ነው። በጫና ነው፣ በግፊት ነው ሊሆን የሚችለው ይሄ ጉዳይ በመንግስት በኩል ግን አንድ መረዳት ያለበት ነገር ከዚህ ማለት ነው በሁሉም አካላት በኩል የመንግስትነቱ ጉዳይ ጥያቄ ውስጥ የገባ መሆኑ። ይሄ አይነት አማራጭ ቀረበ ማለት መንግስትም ሆነ አትችልም እየተባለ ወይም የመንግስትነት ኃላፊነትን በአግባቡ መወጣት አትችልም ነው ያ ማለት። መንግስት አይደለም እንደማለት። በህግ ደረጃ መንግስት ልትሆን ትችላለህ፣ ግን በሌጂትሜሲ በቅቡልነት ደረጃ ግን መንግስት አይደለም። በህግ ምናልባት እንደ መንግስት ሊያዩት ይችላሉ። ለዛ ነው ግንኙነታቸውም ከመንግስት ጋር የሚደረግ አይነት ግንኙነት። በቅቡልነት ደረጃ ግን ኃላፊነቱን መወጣት የሚችል እና ለህዝብም ለሌላውም ዓለም አቀፍ ማህበረሰብ ያንን ኃላፊነት መወጣት የሚያስችል አቅም እንዳለው የሚያሳይ መንግስት ነው በሌጂትሜሲ ደረጃ መንግስት ሊባል የሚችል። አሁን በውስጥም በውጭም መንግስት አይደለም ወይም ያንን ኃላፊነት እየተወጣ አይደለም ወይንም በመንግስትነት ደረጃ እየተቀበልን አይደለም የሚል መልእክት የሚያስተላልፍ ነው። ራሱ ሀገር ውስጥ ያለውን ጉዳይ በመከክር ፈተዋለሁኝ ብሎ ማሰቡና ራሱ ወደዛ ውስጥ መግባቱ እኮ አንድ የሚያሳየው ነገር እኮ ይሄ ነው። ብቻዬን አልቻልኩም ነው ትርጉሙ። ሌላ ነገር እኮ ያለው እዛም ጋር ሰሜን ላይም ያለውን ግጭት ብቻህን አትችልም ወይም ፍላጎቱ የለም ወይም አቅሙ የለህም ነው። ስለዚህ በሰላም አስከባሪ ስም ይሄ መሆን አለበት ነው። ስለዚህ በመንግስት በኩል እንደዚህ አይነቱን ነገር ጤናማ በሆነ አይነት መልኩ ሊቀበለው አይችልም፣ ግን ነባራዊ ሀቅ የሆነ ነው። እሱን ነው መንግስት መረዳት አለበት እያልኩኝ ያለሁት። ውስጥም ያለው አካል ደህንነቴን እያስጠበክልኝ አይደለም፣ የመኖር ዋስትና በአንተ በኩል እየተረጋገጠ አይደለም፣ የእኔ ጉዳይ የአንተ ጉዳይ የሆነ አይደለም፣ ስለዚህ ለመንግስትነት እውቅና አልሰጥም የሚለው ሰው በጣም እየበዛ ነው። ራሱም ይህንን ነገር እያረጋገጠ ነው። አልቻልኩኝም ሰው እንመካከር እያለ ያለም አቀፉ ማህበረሰብም እንዲሁ ያለው ነው ማለት
እንደ መንግስት ውቅና እየሰጡት አይደለም። ይሄ ነባራዊ ሀቅ እየሆነ ነው በመንግስት በኩል ይረዳው የሚገባው ነው። ሰላም አስከባሪ መስፈን አለበት ወይስ የለበትም የሚለው ነገር ምናልባት አከራካሪ ነው። ቀደም እንዳልኩትን ጫፍ ይሄደ አማራጭ የመጨረሻው አማራጭ ጫፍ ይሄደ። ከዚህ መልስ ብዙ አማራጮች አሉ። ችግራችንን በራሳችን መፍታት የምንችልበትን ጥረት ገና አልጀመርንም። ዛ ሂደት ውስጥ ገና አልገባንም። ለዛ ነው ጫፍ ያልኩት ማለት ነው። ነገር ግን ይሄንን አማራጭ ግን የሚደግፉ ነባራዊ ሁኔታዎች ግን አሉ። መሬት ላይ አሉ፣ ነባራዊ ሁኔታዎች አሉ። ይሄንን አማራጭ የሚደግፉ ማለት አሁን በዚህ ሰዓት ላይ ውስጥ ላይ ሆኖ አገር ውስጥ ሆኖ የሰላም አስከባሪ ሊገባ ይገባል ብሎ መናገር ብዙ አስፈሪ አይሆንም። ቢያንስ ይህን የሚደግፉ በቂ ምክንያቶች አሉ። አንደኛ ህዝብን ማዕከል ያደረገ የእርስ በርስ ጦርነት ውስጥ ነው። ህዝብን ማዕከል ያደረገ በሁለቱም በኩል ጦርነቱን የምንድን ነው ያደረጉት? የህዝብ አይደለም? የህዝብ አድርገውታል ማለት ህዝብ እየተሳተፈበት ነው ማለት ነው። አንድ በሌላ በኩል ተው ይሄ ነገር አይጠቅምም ማለትን ምን ያደርጓል? ያሸማቅቃል። ከህዝብ በተቃራኒ መቆም ነው አይደለም? ህዝቡ የሚሳተፍበት የእርስ በርስ ጦርነት ከሆነ በዚህኛውም ወገን ያለው በዛኛውም ወገን ያለው በዚህ መልኩ ከሆነ ጦርነቱን እየገፉ ያሉት ተው ይሄ ነገር አይሆንም ማለት ምን ማለት ነው ማለት ነው? ከህዝብ በተቃራኒ መቆም እንደማለት ነው አይደል? መንግስት በዚህ አይነት ክስ ሰላም የሚፈልጉ ለሰላም የሚጥሩ ሰዎችን እያሸማቀቀ ነው ያለው። በዚህም ተሸማቀው ዝም ያሉ አካላቶች አሉ፣ ምሁራኖች አሉ። ፊት እየወጡ ያሉት ስለ ጦርነት መጎሰም የሚችሉ ያደፍረቱ ያላቸው ይሉንታ ማይሰማቸው ሰዎች ናቸው። በሃይማኖቱም በምሁራኑም በየትኛውም ዘርፍ ያለው። ሌላው ግን ምን ሆኖ ነው ቁጭ ያለው? ተሳቆ ነው ቁጭ ያለው። አንድ አርቲስት ተሳቆ አንገቱን ደፍቶ አይተሽው የለም? ያ ከምን መጣ ካለሽ ጉዳዩ የህዝብ ሆኗል የሚል ነው። አይሽ ሰላም የሚሰብኩ አንደበቶች ተሸማቀው እንዲዘጉ የሚያደርግ የፖለቲካ አካሄድ ነው የእርስ በርስ ጦርነቱን የህዝብ ማድረግ። ይሄ ከሆነ ታዲያ ምን ይሁን? ከውስጥ ሰላም ይምጣ ብሎ ሰላም እንዲመጣ ጥረት የሚያደርግ ሰው ተሸማቆ የሚቀመጥ ከሆነ የዓለም አቀፉ ማህበረሰብ ዝም ማለት አለበት። ቢያንስ በአንጻራዊነት ውስጥ ካለው ኃይል የተሻለ ነጻነትና አቅም ያለው አካል ዝም ብሎ ሊያይ አይችልም። ቅድም እንዳልኩሽ ስለ ዓለም ማሰብ የምንችለው ምን ስንሆን ሰብአዊነት አስተሳሰብን ስንላበስ ብቻ። እነዚህ ዓለም አቀፍ ተቋማቶች ናቸው። ስለዚህ ያስገድዳቸዋል። ይሄ በመሆኑ ምክንያት ሰላም አስከባሪ ይግባ የሚባለው ነገር ቢያንስ አንድ ለመደገፍ የሚያበቃ ምክንያት እየሆነ ነው። አንድ ምክንያት ነው የነገርኩሽ ማለት ነው። ሁለተኛ ከባድ የሆነ ሰብአዊ ቀውስ፣ ከባድ የሆነ ማህበራዊ ቀውስ እየተፈጠረ ነው በዚህ ጦርነት ምክንያት። ይኸው ሰብአዊ ቀውሱን እያየ ነው። ሰው እየተፈናቀለ፣ ሴቶች እየተደፈሩ በጣም ከባድ የሚባል አሰቃቂ የሚባል የሰብአዊ ቀውስ እየደረሰ ነው። ይህንን ተከትሎ ከባድ የሚባል ማህበራዊ ቀውስ እየተከሰተ ነው። 110 ሚሊዮን ህዝብ ከዛ በላይ የሚኖርባት ኢትዮጵያ የምትባል አገር ውስጥ ለዚያውም ደግሞ ከደህንነት አንጻር በጣም አስጊ የሚባለው ቀጠና ላይ የምትገኝ አገር። ይሄ ሰብአዊ ቀውስ፣ ይሄ ማህበራዊ ቀውስ ለኢትዮጵያ ብቻ ሳይሆን ለጎረቤቶቿ ብቻ ሳይሆን ለዓለም ስጋት የፈጠረ ከደህንነት አንጻር ዓለምን ያሳስባል። ከዚህ አንጻር ጸጥታ አስከባሪ ወይም ሰላም አስከባሪ ይግባ ቢባል አይ ማለትን ከባድ ያደርጓል። ይመለከተናል ቢሉ የሚደግፋቸው ምክንያት አለ። በዚህም ምክንያት ሰላም አስከባሪ ይግባ የሚለው ነገር ጫፍ ይሄዳ አማራጭ ቢሆንም ግን የሚደግፍ ነባራዊ ሁኔታ ሀገር ውስጥ እየተፈጠረ ነው የምለው በሁለተኛው ምክንያት ይሄ ነው። ሶስተኛው ችግሩን እኛ በጦርነት አልፈታም እንደምትዩ። እንደውም ጠቅላይ ሚኒስትሩ አደባባይ ላይ ወጥተው ምን አሉ? አያልቅም አሉ። አሸናፊ አይኖረውም አሉ አይደል? በቃ አያልቅም። ይህ ጦርነት የሚያልቅ አይደለም፣ ይቀጥላል። አሸናፊ አይኖረውም፣ ሌሎች አማራጮችን ማየት አለብን አሉ። በጦርነት አልፈታም ማለት ነው። በሌላ አገላለጽ በጦርነት አልፈታ ነው። በሚያሳዝን ሁኔታ በውይይትና በድርድርም ለመፍታት ያለን ፍላጎት በጣም አነስተኛ ነው። አልጀምር ነው። ይሄንን እንኳን አሁን መንግስት አድርጌዋለሁ የሚለውን ሁማኒቴሪያን ትሩስ የሚባለውን በተናጠል ነው የወሰንኩት እያለ ነው። በተናጠል የሚወሰን ውሳኔ ምንም ውጤት አያመጣም። አንደኛ ራሱ መንግስት በተናጠል በሚወሰነው ውሳኔ መፍትሄ ማምጣት የሚችልበት ቁመና ላይ አይደለም። የመንግስትነት ጉዳዩ ጥያቄ ውስጥ የገባ የግድ ትብብር ይፈልጋል። ትብብር
ይፈልጋል። ስለዚህ በጦርነት ችግሩን አልፈታም። በውይይትና በድርድርም የመፍታት ጉዳያችን ሲታይ አነስተኛ ነው። ስለዚህ ምን ይሁን? ሰው ይለቅ? ይሄ የሚወራው ጉዳይ የምናየው ምንሰሙ የሚዘገነነን ነገር ይቀጥል? ማህበራዊ ቀውሱ ይቀጥል? እሺ እኛ ይሄንን እያየ ዝም የማለት አቅም ስላለን ሌላው ማለት አለበት? አይችልም። ሌላውን ይሄንን እያዩ ዝም አለልም ካለም ይችላል። ይሄ እኮ ዓለም አቀፍ መርህ ነው። ለዚህ መርህ መገዛት ግዴታ ነው። እነዚህ ተቋማት እኮ ለዚህ መርህ መገዛት ብቻ አይደለም፣ ይሄንን መርህ የሚያሰርጽ ኃላፊነት ጭምር ያለባቸው ናቸው። እኛ እኮ የተስማማንበትን ህግ እኮ ነው እየጠቀሱ እኮ ያሉት፣ የፈረም ነው። ስለዚህ ሊጠይቁን ይችላሉ፣ ዝም ሊሉ አይችሉም። እኛ ይሄንን እያየን ዝም የማለት አቅም ስለተላበስን እነሱም ዝም ማለት አለባቸው የሚለው ምክንያት ብዙ ርቀት የሚያስጉዝ አይደለም። ሶስተኛ ምክንያት የሰላም አስከባሪ ይግባ ለማለት የሚፈቅድ ነባራዊ ሁኔታ ሶስተኛው ይሄ ነው። አራተኛው ጦርነት ፈጣሪ አገር ሲገባ ዝም ብለናል ቢያንስ፣ ወይ ከፍ ካለ ደግሞ ጠርተን አስገብተናል፣ ዝቅ ሲል ሲገባ ዝም ብለናል። በምን አይነት መርህ ነው የኤርትራን ሰራዊት ለጦርነት ሲገባ ወይም ለጦርነት ጋብዘን ወይም ለጦርነት ሲገባ ዝም ብለን ሰላም አስከባሪ ይግባ ሲባል አይቻልም ልንል የምንችለው? አያስገምትም? ያስገምታል። ምንድን ነው የሚፈልጉት? ያስብላል። ጤናችንን ጥያቄ ውስጥ ይከታል። በማን በየትኛው መለኪያ ከጦርነት ሰላም ይሻላል? ስለዚህ ጦርነት ፈጣሪን አካል በራሱን ፍላጎት ሲገባ ዝም ያለ ህዝብ ወይንም ደግሞ ከፍ ሲል ጠርቶ ያስገባ አካል ሰላም አስከባሪ ይግባ ሲባል አይ ማለት አይችልም። የኤርትራ ሰራዊት እዚህ መሆኑ አራተኛ ነባራዊ ሁኔታ ሆኗል። ሰላም አስከባሪ አካል ይግባ የሚል ጫፍ የሄደ አማራጭ ሲቀርብ አይ ለማለት ከባድ ያደረገው አራተኛው ምክንያት ይሄ፣ ወይም ደግሞ ያንን ጫፍ የሄደውን አማራጭ ምላሽ ለመቀበል ለመደገፍ ምቹ ሁኔታ የፈጠረ አራተኛ ምክንያት ይሄ ነው። ስለዚህ ሰላም አስከባሪ ይግባ የሚለው በእኔ እይታ የመጨረሻ አማራጭ ቢሆን፣ ከዛ በፊት ያልሞከርናቸው አማራጮች ያሉ ቢሆንም፣ አሁን ግን አገሪቱ ውስጥ ያለው ነባራዊ ሁኔታ ግን ያንን እየፈቀደ ነው። ተቋማቶቹ ማለትም አምነስቲ ኢንተርናሽናል እና የሂውማን ራይትስ ዋች ሪፖርቱ ላይ የተሳተፉ አካላቶችን ምላሻቸውን ጠይቀው እንደነበረ ገልጸዋል። እና ምላሽ የሰጠው የአማራ ክልል መንግስት ብቻ እንደሆነ ሌሎችን ምላሽ እንዳልሰጡ ተናግሮ ነበረ። ያው የአማራ ክልል መንግስት ምን አይነት ምላሽ ነው የሰጠው? ከዚህ በፊት ህወሓት ለአርባ ዓመታት ያክል የአማራን ህዝብ እንደ ጠላትነት አድርጎ ፈርጆ ነበረ። በተለያዩ ጊዜያቶችም በፖለቲካም በፖሊሲም መንገድ የአማራን ህዝብ ለመጉዳት ሲንቀሳቀስ የነበረ ግሩፕ እንደሆነ፣ እናም ደግሞ በጦርነቱ በአማራ ክልል ላይ በህዝቡ ላይ የኢኮኖሚም በሰብአዊነትም ላይ የተለያዩ አይነት ጥቃቶች እንደፈጸመ በቢሊዮን የሚቆጠር ንብረት እንደወደመም ገልጿል። የተለያዩ አካባቢዎችም የሂውማን ራይትስ ቫዮሌሽን ማለትም የሰብአዊ መብት ጥሰቶች እንደፈጸመ የተለያዩ ህጻናትን፣ ሴቶችን እንዲሁም መነኮሳትን እንደደፈረ እና የተለያዩ ጥሰቶችን ፈጽሞ እንደነበረ ነው የጠቀሰው። እሱም ብቻ ሳይሆን በምዕራብ ትግራይን እንደዛ ብሎ መጥቀሱንም ጭምር ተቃውሟል። ምዕራብ ትግራይ የሚባል ቃል በእኛ መዝገበ ቃላት ውስጥ የለም፣ በአስተዳደራችን ውስጥ እንደዛ የሚባል አይነት ነገር የለም ብለው ነው የገለጹት። እና ሙሉ በሙሉ ማለት ይቻላል የሪፖርቱ ላይ የቀረበውን አሊጌሽን ወይም ጥፋተኝነት በፍጹም አይደለም ብሏል። በብዙ ሺህ የሚቆጠሩ ትግራውያኖችንም አባሯል ከዛ አካባቢ የሚለውንም ጭራሽ ቅዠት ነው የሚል መልስ ነበረ የሰጠው። እና የማይካድራን ጭፍጨፋም አንስቶ ወደ 1600 አማራ ተወላጆችን በህወሓት ቡድኖች እንደተገደሉ፣ ሳምሪ የሚባለው በወጣቶች ቡድን የዛን ጊዜ ተገድለው እንደነበረ እና የተለያዩ ነገሮችንም ጠቅሷል። እና እንዴት አገኘኸው ይህንን ከአማራ ክልል የመጣውን መልስ? በህወሓት በኩል በ27 ዓመቱ ጊዜ ፈጽሟቸዋል የተባሉት ነገሮች በሙሉ ሪፖርቱ እንዲህ አይነት እይታ እንዳለ ጭምር ገልጿል። ሪፖርቱ ላይ ሁሉ የተካተተ ጉዳይ ነው ማለት ያንን አጠናን ሳይሆን፣ ነገር ግን እንዲህ አይነት እሳቤ እንዳለ በአማራ ክልል በኩል እንዲህ አይነት እሳቤ እንዳለ፣ እንደዚህ አይነት ትንታኔ እንዳለ፣ እንዲህ አይነት እይታ እንዳለ ሪፖርቱ
ገልጿል። ነገርየው ውሸት አይደለም፣ ትክክለም ነው። ትክክለም ነው። ይሄ መነሳቱም ጭምር ማለት ነው። እንደው በደንብ እንየው ከተባለ ፍትህ ይሰጥ ሲባል ላለፉት 3 እና 4 አመታት ስለሆነ ጉዳይ ብቻ አይደለም። ኩልሱ ላለፉት 3 እና 4 አመታት የሆነው ጉዳይ ያለፉት 27 አመታት ተቀጣይ ነው። የዛ ተቀጥላ ነው እንጂ ለብቻ የተፈጠረ ጉዳይ አይደለም። ተያይዞ የሚታይ ነገር ነው። ለዛ ነው ላለፉት 30 አመታት የነበረው ነገር በአንድ ማዕቀፍ ውስጥ ነው ታይቶ ፍትህ መሰጠት ያለበት። በአንድ ማዕቀፍ ውስጥ ታይቶ ማለት ነውና እንዲህ አይነት ነገሮች መነሳታቸው ያን ያክል ችግር አይመስለኝም ቀጣይ ስለሆነ። ሁለተኛ ነገር ተዋናያኖቹ ራሳቸውም ናቸው። ባለፉት 27 አመታት ወልቃይት አካባቢ ላይ ሲፈጸም የነበረውን ነገር በመፈጸም ሂደት ውስጥ አሁን የአማራ ክልል የሚከሰው አካል እንደዚሁም ደግሞ ከሳሹ ራሱ የአማራ ክልልም አለበት። ራሱ ይሄንን የሚለው ማለት ነው። በቃ ኢትዮጵያ ውስጥ በጣም እየመጣ ያለውና ትውልዱን እየበከለው ያለው ነገር ይሉኝታ ማጣት የሚባለው ራሳቸው እንዴት ነው ከዚህ ያጸዱት? ግንባር ቀደም ተሳታፊ እኮ ነበሩ። ተው ያሉበት አለ ወይ? ከወልቃይት እኮ ሰዎች ታስረው እዚህ ሲመጡ እኮ ይዟቸው እኮ የሚመጡ የአማራ ክልል ነበር እንዴ? ይሄ እኮ የሚታወቅ እኮ ጉዳይ እኮ ነው። እና ራሳቸውን ከዚህ ማንጻት የለባቸውም። በዚህ አሁን ባሉት ወንጀል ራሳቸው ተጠያቂ ናቸው። ለዛ ነው ላለፉት 30 አመታት የነበረው ግፍ፣ ላለፉት 30 አመታት የነበረው መከራ በአንድ ማዕቀፍ ውስጥ የሚታይ ጉዳይ ነው እንጂ ፍትህ ይሰጥ ሲባል አሁንች በጦርነቱ ወቅት የተፈጸመችውን ብቻ አይደለም 30 አመቱ አብሮ መታየት፣ አሁን በስልጣን ላይ ያሉ አካላት ጭምር መጠየቅ ያለባቸው ጉዳይ አለ ማለት ነውና ይሄ በዛ ቢታይ ላለፉት 27 አመታት ያነሱትን ነገር። ይሄ የምዕራብ ትግራይ የሚባል ነገር የለም የሚለው ትንሽ የሚያስገርም ነው። ጠቅላይ ሚኒስትሩ ሲሉት ነበር ያኔ አላሉ ዋጋ ስለሚያስከፍል ማለት ያኔ ጠቅላይ ሚኒስትሩ ምዕራብ ትግራይ የሚባል ነገር የለም ማለት አንነበረባቸው የለም ብለው የሚያምኑ ከሆነ ጠቅላይ ሚኒስትሩ ፓርላማ ላይ ብለውታል አስተውሳለሁ። እንዶም ማህበራዊ ሚዲያ ላይ አንድ መነጋገር የነበረው ጉዳይ ይሄ ነበር። ያኔ አንድም የአማራ ክልል ተወካይ እጁን አውጥቶ ምዕራብ ትግራይ የሚባል ነገር የለም ሲል አልተደመጠም። ዲስ አድርባይነት በአንድ በኩል። እሺ በሌላ በኩል እሺ ምን እንበለው? ገልጾታል። እሺ ምን እንበለው? ምዕራብ ትግራይ ማይባል ከሆነ ምን ይባል? መልስ ያስፈልጋል ይሄ ጥያቄ ማለት ነውና ዝም ብሎ ድርቅና ነው መሰለኝ ይሄ ነገር። ቀደም ያልኩትኛ ነው በይዘት ደረጃ መሰረት ያለውም ያሉትን ማለት ነው። መሰረት ያለው ከትንታኔ አንጻር መሰረት ያለው ነው። ከመሬት ላይ ካለ ሀቅ አንጻር መሰረት ያለው ነው። በነገራችን ላይ ይሄ ነገር መሰረት የለውም እኮ ሲል ማይካድራ ላይ በህዋቶች በኩል ተፈጸመም የተባለውንም ነገር እየካደ ነው። መሰረት ያለው ጉዳይ ነው። ከትንታኔም አንጻር መሬት ላይ ካለ ጥሬ ሀቅም አንጻር መሰረት ያለው ጉዳይ ነው። ስለዚህ ለኔ የአማራ ክልል ምላሽ አንደኛ ራሱን ያላየ ነው። በጠቀሰው ወንጀል ላለፉት 27 አመታት ወልቃይት ላይ ለተፈጠረው ነገር በሙሉ በቀጥታ በተዘዋዋሪ ተጠያቂ ነው። ራሱን ከዛ አውጥቶ ከሳሽ ሆኖ ሊቀርብ የሚችልበት እድል ያለው ራሱን የሚጠየቅበትን ነገር ነው ወደ ሌላ እየገፋ ያለው። በአንድ በኩል እንደዚህ መታየት አለበት። ሁለተኛ ድርቅና ጨምራል ሬቢያንስ ምዕራብ ትግራይ አይባልም ከተባለ ይሄን ነው መባል ያለበት የሚል ምላሽ መስጠት ያስፈልጋል። እንደዛ መስጠት ያስፈልጋል። መሰረትም የለውም ደግሞ ሲባልም እሱም ድርቅና መሰረት ስላለው መስሎኝ አይደል የፌደራል መንግስት መረምሮአሉ ያለው። ጉዳዩ መሰረት ስላለው እኮ መረምሮአሉ ያለው። ተቋማቶች ሁሉ እኮ ያወጡት ጉዳይ ነው። ህዝብ እኮ የተናገረው ብቻ እኮ አይደል ተቋማቶች የደገፉት ቢያንስ ያወጧቸው ሰነዶች የሰጧቸው መግለጫዎች ለዚህ ሪፖርት እኮ መሰረት ያለው ስለመሆኑም ይደግፉናቸው። ስለዚህ ለኔ የአማራ ክልል ምላሽ በአጠቃላይ ምንን ያሳያል ካልሽኝ ራስን ከውጭ አድርጎ የማየት የተጠናወተን አባዜ ከችግር እንዳንወጣም ያደርገን አባዜ ይሄ ነው። የችግሩ አካል መሆናችንን ማመን ያስፈልጋል። እንኳን እነሱ አይደለም እኮ ከነሱ ጋር ምንም አይነት ትብብርና ንክኪ የሌለን እኛ እንኳን የችግሩ አካልን በምንልበት ሰዓት
ዝም የሚለው ህዝብ በዝምታው መጠየቅ አለበት እየተባለ ጭራሽ እነሱ ራሳቸውን ከዛ አውጥቶ ይሄ ትልቅ ችግር ነው። የችግሩ አካል ናቸው። አካል ራሳቸውን በፍጹም ከዛ አውጥቶ ማየት የሚችሉ አይደሉም። ስለዚህ ራሳቸውን ያላየ ለችግራችን መባባስ መወሳሰብ ምክንያት የሆነው አጉል ባህሪ የተንጸባረቀበት ነው። አንድ ሁለተኛው ድርቅና ምዕራብ ትግራይ አይባልም ከተባለ ቢያንስ ይሄ ነው መባል ያለበት ማለት ይቻላል። መሰረት የለውም እንዴት ይባላል? መሰረት የሌለው ስለመሆኑ ማሳየት ያስፈልጋል። ድርቅና ጭምር ያየሁበትኝ ነው። ከህግ አንጻር እኮ ጉዳዩ ከይፈታ እኮ ቢባል እኮ አማራ ክልል መጀመሪያው እኮ ተጎጂ እኮ ከህግ አንጻር ጉዳዩ በህገ መንግስቱ መሰረት ይፈታ እኮ ቢባል መጀመሪያው ተጎጂ በህግ እኮ ያማራ ክልል አይደለም ያ አካባቢ። እስካሁን ድረስ ይሄንን ሂደት እንኳን ሲሄዱትና ሲያደርጉት እንኳን አልታየም። ኢቨን በፖለቲካ ውሳኔ እንኳን እንዲወሰን አላደረጉም። ዝም ብሎ ብቻ በድርቅና ይሄ አይደለም በዚህ እኮ ሀገር አይመራም። ህግ አለ፣ ስርዓት አለ፣ አካሄድ አለ። እሱን መከተል ያስፈልጋል እንጂ ድርቅ በማለት የሚሆን አይመስለኝም። መሰረት የለውም ሲባል ቢያንስ መሰረት እንደሌለው የሚያሳዩ ማስረጃዎችን ማቅረብ ተገቢ ነው የሚሆነው። ማቅረብ ግን የሚቻል አይመስለኝም። ስለዚህ ሁለቱን ነገር ያሳየኛል ምላሻቸው። የተጠናወተንን ችግራችንን እያባባሰ ያለ አጉል ባህሪያችንን ወደ ራሳችን አለመመልከትን አንድ፣ ሁለተኛ ድርቅናችንን። የፌዴራል መንግስትም በመግለጫ ምላሽ ሰጥቷል። አምነስቲ ኢንተርናሽናል ላወጣው ሪፖርት ምንድን ነው ያለው? ያው እዛ ላይ የተደረጉ ወይም ተፈጸሙ የተባሉትን መብት ጥሰቶች እንደሚያጣሩ ገልጸዋል። እና ከዚህ በፊት ደግሞ የዩኤን ኦኤችሲአር እና የኢትዮጵያ ሂውማን ራይትስ ኮሚሽን የጣመሩት ወይም ኢንቨስቲጌት ያደረጉት ሪፖርት ነበራቸው እና እዛ ሪፖርት ላይ ታስክ ፎርስ ተዘጋጅቷል። እሱ ታስክ ፎርስ ቀጣይ የሚወስዱትን እርምጃ ለማጤን ሁለተኛ ስብሰባቸው እንዳካሄዱ እና በዛ በኩል ፍትህ እንደሚገኝ ነው የገለጸው። ያው ሪፖርቱ ደግሞ አድለዊነት ይታይበታል እና ይሄ በጣም እዚህ ጋር ኔግሊጀንስ እንዳሳዩ ወይም እንዝላል እንደሆኑ ነው የሚያሳዩ የሚል ነገርም አትቷል። ሌላው ነገር ደግሞ ይሄ የወጣው ሪፖርት አሁን እያደረግ ነው ላለው አንድ የሰብአዊ መብት ለሰብአዊነት ተብሎ እርዳታ ወደ ትግራይ ክልል እንዲገባ ባለበት ሁኔታ የሰላም ወደ ሰላም ጉዞ በመጀመራችን ባለበት ሁኔታ ይሄ ሪፖርት ምንም አይነት ፋይዳ የለውም፣ ፋይዳ ቢስ የሆነ ሪፖርት ነው የሚል ነገር ጠቅሰዋል። እና አንተ ግን ሪፖርቱን ወይም የዚህ የኢትዮጵያ መንግስት መልስ ስታየው እንዴት ነው ያገኘኸው? አስተያየት ምንድን ነው እሱ ላይ? የኢትዮጵያ መንግስት ምላሹ በአብዛኛው አንዳንድ ውስንነቶች እንዳለው ሪፖርቱ ላይ ሪዘርቬሽኖች እንዳሉት ገልጾ፣ ነገር ግን ይሄ በሚኒስትሮች በኩል የተቋቋመ አንድ ግብረ ኃይል አለና ያ ግብረ ኃይል ጉዳዩን እንደሚመረምረው እና ምላሽ እንደሚሰጠው ያው እንግዲህ ግብረ ኃይሉ ለምን እንደተቋቋመ አንቺ የገለጽሽው ነው እና እሱ ራሱ ይሄንን ሪፖርት በይዘቱን በደንብ እንደሚመረምርና ለዛ ምላሽ እንደሚሰጥ ነው። በፊት ለእንደዚህ አይነት ሪፖርቶች ይሰጥ ከነበረው ምላሽ አንጻር ከታየ ይሄ የተለየ ይሄ ለየት ያለ ነው፣ ወቅቱም የተለየ ነው። ስለዚህ መለየት ይጠበቅበታል ማለት ነው። እንደኔ መንግስት በሂደት የተረዳቸው አንድ ሶስት ነገሮች አሉ፣ ወይም አንድ ፍላጎት አለው። አንዱ ደግሞ ከስጋት የሚመነጭ ይመስለኛል እንዲለይ ያደረገው ማለት ነው። አንዱ ከፍላጎቱ፣ ሁለተኛው ከስጋቱ የሚመነጭ ይመስለኛል። ከዛ በፊት ግን እንዲህ አለመቀበል የበፊት ምላሾቹ እንዳላዋጡት የተረዳ ይመስለኛል። በአደባባይ በጠራራ ፀሐይ መካድ የማይቻል ጉዳይ ስለሆነ ቅድም እንዳልኩት ከትንታኔ ከሀቅም አንጻር መሬት ላይ ካለው ሀቅም አንጻር ይሄንን መሰረት ያለው ስለመሆኑ የሚደግፉ ነገሮች እንጂ መሰረት የለውም የሚያስብል ነገር የለውም። ከእውነት ጋር አጠቃላይ ካልተጣላሽ በስተቀር ይሄ መሰረት የሌለው ነው ብለሽ ልትክጁ የምትችይው ሪፖርት አይደለም፣ ሪፖርት አይደለም። ስለዚህ ይሄን ማድረግ አይችልም። በዚህ ደረጃ መካድ እስከዛሬ ድረስ ያዋጣው ጉዳይ አይደለም። ስለዚህ እንደማያዋጣው የተረዳበትና በዚህ መጠን የተለሳለሰ ምላሽ ለመስጠት የፈለገው በዚህ ምክንያት ይመስለኛል። ሌላኛው አንዱ ፍላጎቱ ነው፣ ፍላጎቱ ነው እንዲለሳለስ ያደረገው ማለት ነው። እንግዲህ እንደመለሳለስ ካየነው ጉዳዩ ይመስላል። ገለልተኛ ሆኖ መታየት ይፈልጋል የፌዴራል መንግስት።
ቀደም እንዳልኩሽ ሪፖርቱ በአብዛኛው ክሱን ያሸከመው ለአማራ ክልል መስተዳድርና ለአካባቢው ዘወልቃይት ላይ ላለው ኃይል ነው እና መንግስት ራሱን ገለልተኛ አድርጎ የማቅረብ ፍላጎት አለው። ሰሜን ላይ ያለው ግጭት በህዋት ኃይሎችና በአማራ ኃይሎች መካከል ያለ አይነት ግጭት አድርጎ የማቅረብ ፍላጎት አለው። ይሄ ከዚህም በፊት የተለያዩ ጥረቶቹ ይሄንን ሲያሳዩ ሲያስረዱ የነበሩ ናቸውና ያ የቀጠለ መስለኛል። ይሄ ፍላጎት ሆነም የፌደራል መንግስት ችግር የለውም እኔ መፍትሄ ሰጥዋለሁ ያለ ነው። ዝገለልተኛ ሆኖ ማለት ነው እንደሌለበት ሆኖ ማለት ነው እንዳልመራ ሆኖ ማለት ነው ራሱን ገለልተኛ አድርጎ ለማቅረብ እየሞከረ ያለ ይመስላል። እንዲህ አይነት ፍላጎት ይታይበታል። ችግሩን ይሄንን ሪፖርት መርምሬ የሚጠየቁ አካላቶችን እጠይቃለሁ ያለ ነው። እሱስ ተጠያቂ ስላለ መሆኑ ምን ማረጋገጫ አለ የሚል ጥያቄ ሊያስነሳ ይችላል። ግን መንግስት ግን ይሄ ፍላጎት አለው ራሱን ገለልተኛ አድርጎ የማሳየት ማለት ነው። ሌላኛው ከስጋቱ የመነጨ አሁን ባለው ሁኔታ ዓለም አቀፉ ጫና መቋቋም አይችልም። እንደምታዩ ነው ትላንትና ኤችአር 6600 እና ኤስ 3199 ተነሱ ማለት እንዳይጸድቁ በቃ ከገዚ በኋላ የሚል አይነት መረጃ መንግስት ሚዲያዎች ሁሉ ሲያስተላልፉ ነበር። ወጀት ነው ይሄንን የሚደግፍ ከዛ ይወጣ ምንም አይነት ማስረጃ የለም። በዚህን ያህል ጭንቀት ውስጥ ናቸው ያሉት። የተረቀቁት የሕግ ረቂቆች ህልውናቸውን ያዙ ስለሆነ ያነጡ ስለሆነ ከዚህ በኋላ ከምዕራባውያን ጋር እንደዚህ አይነት ውጥረት መፍጠር አላስፈላጊ ነው፣ ስለዚህ ይህንን ማለዘብ ያስፈልጋል የሚል ከስጋት የመነጨ ፍላጎት ይመስለኛል በዚህ ደረጃ የተለሳለሰ ምላሽ እንዲሰጡ ያደረገው። በዚህ መልኩ ነው ያዩት፣ ምላሹ የተለሳለሰ ነው። እንዲለሳለስ ግን ያደረጉት ቅድም ላይ ምናልባት በተደራጀ መልኩ ገለጨው ስለመሆኑ እርግጠኛ አይደለም። የጠቀስኳቸው ምክንያቶች ያለሳለሱት ይመስለኛል። ያው ከዚህ ቀጥሎ መጠየቅ ጥያቄ ምንድን ነው የፌዴራል መንግስት ሲመልስ አንደኛ የተናገረው ነገር ቅድም እንዳልከው ኢንተርሚኒስትሪያል ታስክ ፎርስ አለን፣ እሱ ኢንቨስቲጌቲቭ ፕሮሰሱን ይቀጥላል፣ እሱን በእሱ ዙሪያ ቀጣይ እርምጃዎች እንወስዳለን የሚል ነገር ነበር የተናገረው። እና ይሄ በዚህ ምርመራ ሂደት ወይም በታስክ ፎርሱ ኢንቨስቲጌቲቭ ፕሮሰስ ብቻ ፍትህ ማግኘት ይቻላል ወይ? ይሄ መንግስት እየጠቀሰ ያለው አካሄድ በቂ ነው ብለህ ታስባለህ? አይደለም። በሶስት ምክንያቶች በቂ አይደለም። አንደኛ ይሄ ታስክ ፎርስ እይታው በጣም ጠባብ ነው። በጦርነቱ ወቅት ላይ የተፈጠረችውን ነገር ነው ምላሽ ለመስጠት እየሞከረ ያለው። እኛ ሀገር ውስጥ ግን ያለው ነገር አሁን ላይ እንኳን የተፈጠረው ነገር ግን በሰፊ ማዕቀፍ መታየት ያለበት ጉዳይ ነው። ስለ ፍትህ ከሆነ የምናወራው ስለ ፍትህ ከሆነ ጭንቀታችን ማለት መጠየቅ ያለባቸው ትክክለኛ አካላቶች መጠየቅ አለባቸው ብለን የምናስብ ከሆነ መካስ ያለበት ህዝብ መካስ አለበት የምንል ከሆነ ማዕቀፉ ሰፊ ነው፣ እይታችን ሰፊ ነው መሆን ያለበት እንጂ በጦርነቱ ወቅት ላይ ብቻ የተፈጠረችውን ነገር ነጥሎ መፍትሄ መስጠት ፍትህን አያሰፍንም። እንደውም ቅሬታን ይፈጥራል። ስለዚህ ቅድም እንዳልኩሽኝ ማለት ነው ጉዳዩ ላለፉት 27 ዓመታት ከነበረው ጋር ተያይዞ የመጣ ነው። አሁን በጦርነቱ ላይ የተፈጠረው ነገር ተነጥሎ ለብቻው መታየት የሚችል ጉዳይ አይደለም። ሁለተኛ ተዋናያኖቹ በፊትም የኢትዮጵያ ህዝብ ይቅርታ አድርጎላቸው ስልጣን ላይ የተቀመጡ ሰዎች ናቸው ተመሳሳይ ወንጀል እየፈጸሙ ነው። በእነዚህ ምክንያቶች እይታችን ሰፊ መሆን አለበት። በትክክል ፍትህ ማስፈን የምንችለውና በምናሰፍነውም ፍትህ፣ ሰላምና መረጋጋት ይምጣ አካልን እይታችን ማዕቀፋችን ሰፊ መሆን አለበት። ካልሆነ አሁን በዚህ በጠባቧ ሁኔታ ፍትህ እንስጥ ቢባል አይቻልም እንጂ ቢባል ቅሬታ የመፍጠር እድሉ ሰፊ ነው። ፍትህ ደግሞ አስፈላጊነቱ ሰላምና መረጋጋት እንዲመጣ መጠየቅ ያለበት እንዲጠየቅ መካስ ያለበት እንዲካስ ከዛም በኋላ ወደ አዲስ አይነት ህይወት ሽግግር እንዲኖር ነው። የሽግግር አካል ነው ፍትህ፣ መሸጋገሪያ ድልድይ እኮ። ስለዚህ እንዲያሸጋግረን ከፈለግንና ሌላ አይነት ቅራኔ ውስጥና ቅሬታ ውስጥ ከቶን የነበረው አይነት አዙሪት ውስጥ እንዳንቀጥል የምንፈልግ ከሆነ እይታችን ሰፊ መሆን አለበት። ይሄ ታስክ ፎርስ ይሄ ግብረ ኃይል ግን እይታው ጠባብ ነው። ስለዚህ ከዚህ አንጻር ከዚህ አካል ፍትህ መጠበቅ የሚቻል አይመስለኝም። ሁለተኛ መንግስት ራሱ ፍላጎት የለውም ፍትህ የመስጠት። ይህን እርግጠኛ ሆኖ መናገር ይቻላል። ፍትህ ለመስጠት ፍላጎት የለውም። ፍትህ ትክክለኛ ፍትህ እንዲሰጥ ቢያንስ እውነታው መታወቅ መቻል አለበት አይደለም? እውነታው መለየት መቻል አለበት። እሱን መሰረት አድርገን ነው ማን ያደረገው የሚለውን ነገር መለየት የምንችለው፣ እሱን ተጠያቂ ማድረግ የምንችለው፣ ይሄ ድርጊት ማን ላይ ነው የተፈጸመው የሚለውን ለይተን መካስ የምንችለው ነው ወደ አዲስ ምዕራፍ መሸጋገር የምንችለው።
ስለዚህ ይሄ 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 ደግሞ ምን ይፈልጋል ካለን ምቾኔታ ይፈልጋል። እውነታው ለማወቅ ምቾኔታ ይፈልጋል። ፍትህ መስፈን የሚችለው እውነታ ላይ በጣም ፍጹም የሆነ እውነታ ላይ እኮ አይደለም፣ ቢያንስ ሊያቀራርብ የሚችል እውነታ ማለት ነው። ገለልተኛ በሆነ አካል ተጣርቶ ይሄ ነው ውጤቱ የሚል የተወሰነ ቅራኔ ሊፈጥር ይችላል፣ ቅሬታ ሊፈጥር ይችላል። ግን አብዛኛውን ግን ሊያስማማ የሚችል አብዛኛው ሊስማማበት በሚችል ሂደት የተመራ እውነት የማፈላለግ ሂደት መኖር አለበት። እሱ የሚያመጣው ውጤት ነው ትክክለኛ ፍትህ መስጠት የሚያስችል። ይሄንን ሂደት ለሚሄድ ምቹ ሁኔታ ያስፈልጋል። ቢያንስ ምን መሆን አለበት? ግጭቱ መቆም መቻል አለበት። ጦርነቱ መቆም መቻል አለበት። የተኩስ አቁም ስምምነት መፈጠር አለበት። በሁለቱም ወገን ተስማምተው ተኩስ አቁም እውነቱን ሊያፈላልግ የሚችል አካል በጋራ መርጠው ያ አካል በሚያመጣው ውጤት ላይ ነው አይደል ትክክለኛ ፍትህ መስጠት የምንችለው። ቢያንስ ብዙዋኑ ሊያግባባ የሚችል ፍትህ መስጠት የምንችለው ያ ሲሆን፣ መንግስት ይሄንን ለማድረግ ፍላጎት አለው ወይ? ቀደም እንዳልኩሽኝ ነው የሚወስዳቸው እርምጃዎች ሁሉ የተናጠል ናቸው። የተናጠል እስከሆነ ጊዜ ድረስ ውጤት የለው። አሁን ላይ ሰብአዊ ጉዳይ እንዲደርስ ብዬ ተኩስ አቁም ያለው በተናጠል አለ። በንጋታው ግን እንዴት ላድርስ ህዋት እኮ አላቆምም ማለ። ይሄ እኮ የሚያሳየው ምንድን ነው? ስምምነት የሚፈልግ እኮ መሆኑን ነው። እንደ ይህን መረዳት እኮ ከባድ ነገር እኮ አይደለም። ከባድ ነገር እኮ አይደለም። አንድ የምንፈልገው ነገር ውጤት እንዲያመጣ የምንፈልግ ከሆነ አሁን ያለው ነባራዊ ሁኔታ ስምምነትን የሚፈልግ ጉዳይ ሆኗል። የድርድር ውጤት የሚፈልግ ጉዳይ ሆኗል። ነባራዊ ሀቁ ያንን ሆኗል። ስለዚህ መንግስት በተናጠል እርምጃ ይወስዳል እንጂ ስምምነት ውስጥ የመግባት ፍላጎት የለው። ይሄ ምን ማለት ነው? ዘላቂ ይሆን ወይም ለጊዜው ሰላምና መረጋጋት እንዲመጣ ፍላጎት እያሳየ አይደለም። ለዛ ነው ፍትህ እንዲሰፍን ፍላጎትም የለው ማለት የሚቻለው በድፍረት። ምክንያቱም ፍትህ እንዲሰፍን ሰላምና መረጋጋት መምጣት አለበት። የፍትህ መሰረቱ እውነት አፈላላጊ ኃይል እውነቱን አፈላልጎ የሚያቀርበው ውጤት ነው ለፍትህ መሰረት የሚሆን። ካልሆነ ከዚህ ውጪ በሆነ ሂደት የሚሰጥ ፍትህ ምንም አይነት ውጤት የለው፣ እንደውም ችግሩን ያባብሰዋል፣ ሌላ አካል ቅራኔ ውስጥ ይከታል። ስለዚህ ፍላጎቱም የለውም ነው፣ በመጨረሻ አቅምም የለውም። ፍላጎቱም ቢኖረው አሁን እንግዲህ አለኝ ብሎ ነው ታስክ ፎርስ እያቀረበ ያለው። የሚኒስትሮች ናቸው ወይ ባለስልጣናት ናቸው እዚህ ግብረ ኃይል ውስጥ ያሉት ማለት። እነዚህ ባለስልጣናት ማለት እንግዲህ በጦርነት ውስጥ በቀጥታ ሚሆን በተዘዋዋሪ የተሳተፉ አካላቶች ናቸው። እንዴትም ገለልተኛ ናቸው? ተአማኝ ነው የእነዚህ አካል ውጤት? እነዚህ አካላት የሚያደርጉት ነገር እንዲህ ግራ እኮ የሚያጋባ ነገር እኮ በቀጥታም በተዘዋዋሪም ራሳቸው ተሳትፎበት ከዛ በኋላ ራሳቸው ተጠያቂውን ምናምን እንዴት ነው የሚሆነው? ራስሽ ተመራጭ ራስሽ አስመራጭ እንደመሆን አይነት ትንሽ ግራ የሚያጋባ ነገር ነው ያለው። ስለዚህ ገለልተኛ አይሆን። ባለስልጣን ናቸው ሊወስኑ ይችላሉ፣ ግን ተአማኝነት አይኖሩ። ፍትህ ደግሞ ካልታመነ ምን ውጤት አለ? ፍትህ በራሱ እኮ መታመን ያለበት ጉዳይ እኮ ቢያንስ በብዙሃኑ ዘንድ መታመን መቻል አለበት። እና ይሄ አሁን ራሳቸው በቀጥታም በተዘዋዋሪ ጦርነት ውስጥ ያሉ አካላቶች እንዴት ብለው ነው ራሳቸውን ተጠያቂ ሊያደርጉ ይችላሉ ብለን እንድናስብ የሚጠበቅብን? እንዴ ይሄ እኮ ማለት ምን አይነት ንቃተ ህሊና ቢኖረን ነው እንዲህ አይነቱን ነገር ፍትህ ሊሰጥ ይችላል ብለን ምናስብ? ይሄ ትንሽ አስቸጋሪ ይመስለኛል። ሁለተኛ ይሄ ግብረ ኃይል እሺ፣ የትግራይ ኃይሎችን የሚመሩ ሰዎችን ተጠያቂ ማድረግ ይችላል? ማይካድራ ላይ በእነሱ የሰጡት አመራር ችግር ፈጥሯል። እነዚህን አካላት ተጠያቂ ማድረግ ይችላል? አይችልም። እንዴት አይነት ነገር ውስጥ እንደገባን ግራ ነው። ይሄ ምን ሊባል እንደሚችል እኔ አይገባኝም። የኤርትራ ባለስልጣናት አሉ ክስ ውስጥ፣ እነሱን ተጠያቂ ሊያደርግ ይችላል? ከዚህ ቀደም በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ተጠይቀው ፓርላማ ላይ የተናገሩትን አስታውሳለሁ። ያው እኔ በአብዛኛው እሳቸውን ንግግር ነው የምከታተለው፣ ምክንያቱም ወሳኙ አካል እሳቸው ናቸው። ወሳኙ አካል ማለት ነው። እና የእሳቸውን ነገር ነው በአብዛኛው የምከታተለው፣ ምሳሌም የሚሆኑ የለዛ ነው ክትትሌ ሁሉ እሳቸውን ማዕከል ያደረገ ነው። እና የተናገሩት ነገር የኤርትራ መንግስት ባለስልጣናትን በሚመለከት የኤርትራ መንግስት እርምጃ እንዲወስድ እናደርጋለን ያሉት፣ ያ ማለት እኛ መውሰድ የሚያስችል አቅም የለንም እያለ ነው። አሁን ያ አቅም ተፈጥሮ ስለመሆኑ እርግጠኛ አይደለሁም።
ግን እንደው ይሄ አይታመንም የምንለው አካል ቢያንስ ተጠያቂ ሊያደርግ የሚችላቸው ወይ መሆን ያለባቸውን የትግራይ ኃይሎችን የኤርትራ ባለስልጣናትን ተጠያቂ ያደርግ። ሌላው የሚጠየቅበት ምክንያት ታዲያ ምንድን ነው? ሌላውን መጠየቅ ምንድን ነው ትርጉም? ለዚህም ራሳቸው በቀጥታም በተዘዋዋሪ የተሳተፉበት ጉዳይ እታች ያለውን መጠየቅ ምን ማለት ነው? ምናልባት በዚህ ሂደት የማይፈልጓቸውን ሰዎች ለማጽዳት ታስቡ ካልሆነ በስተቀር ምንም ትርጉም የለውም። ከፍታ አንጻር ምንም ጠብ የሚል ይዞት የሚመጣው ነገር የለውም። በዚህ ሂደት የማይፈልጓቸውን ሰዎች ከራሳቸው ውስጥ ለማጽዳትና ውስጣዊ የፖለቲካ የኃይል አሰላለፉን እነሱ በሚፈልጉት አይነት መልኩ ለመቀየር ካልሆነ በስተቀር ይሄ ታስክ ፎርስ ይዞት የሚመጣው ውጤት ከፍታ አንጻር ሰላምና መረጋጋትን ከማምጣት አንጻር ጠብ የሚል አስተዋጽኦ የለውም። ስለዚህ ለኔ እይታው ጠባብ ነው። ፍላጎት ያለው አቅም ያለውና ከታክስ ፎርሱ ብዙ መጠበቅ የሚቻል አይመስልም። ይሄንን ሪፖርት በመግለጫው መንግስት እንዴት ብሎ ነው የተቀሰው? ለተጀመረው ወይ ማሆድ ለጀመረው የ ወደ ሰላም የጀመረው መንገድ ምንም አይነት ፋይዳ የለውም ነው የሚለውና በጣም ነው ያጣጣለው። ምንም ፋይዳ የለውም። በተናጠል የገባ ነውን ለሰባዊ መብት እንዲደርስ ያደረግን ባለበት ሁኔታ ይሄ ሪፖርት መውጣቱ እንድክ እንደመሰናክል ነው የሚሆነው ብሏልና እንደዛ ነው ወይ ይሄ ሪፖርት መውጣቱ? ከምን አንጻር ነው መሰናክል የሚሆነው? ከሰላም የሰላም የጀመረው መንገድ አሁን ለሰላም የጀመረው እንዴት መሰናክል ሊሆን ይችላል? ራሱ መንግስት መረምረዋለው ይሄንን ነገር ካለ በኋላ እንደገና መሰናክል ሊሆንብኛል ለምን? የሚጋጭ ነገር እኮ መረምረዋለው እኮ ያለው ፋይዳ አለው ብሎ ነው አይደለም እንዴ? ፋይዳ አለው ብሎ ነው እንደገና ወንጀል የተፈጸመን ወንጀል ይሄ ወንጀል ተፈጽሟል ብሎ ጥቆማ መስጠት እርግጠኛም ባይሆን ነጥ እነዚህ ማካላት ተጠያቂ መሆን አለባቸው ብሎ ጥቆማ መስጠት ሪኮመንድ ማድረግ አማራጭ ሐሳቦችን ማቅረብ ለምንድን ነው ለሰላም ለመረጋጋት እንቅፋት ነው? እንደውም ለፍትህ ይረዳል እንጂ በዛ አሳቤ መስሎኛ መጀመሪያን መረምሯለናል በዛ አሳቤ መስሎ አይሽ ከልብ እኮ አይደለም እኮ ምንለው ለዛ እኮ እዛው ላይ ደግሞ ይሄ እንቅፋት ይሄ በተለይ እንቅፋት ይሆንብናል ያሉት አጠቃላይ ሪፖርቱን ሳይሆን የመፍትሄ አማራጩ ሰላም አስከባሪ ይግባ የሚሉን ማለት እሱን ይመስለኛል። እንደኔ ትክክል ሊሆን የሚችለው እሱ ነው ቢያንስ ሎጂካል ሊሆን እንጂ ይዘቱን በሚመለከት የሚጋጭ ነው የሚሆንብን። ስለዚህ የሚመስለኝ እኔ የቀረበውን የመፍትሄ አማራጭ እንደዚህ አይነት የመፍትሄ አማራጭ ማቅረብ አሁን ለጀመርነው ወደ ሰላም ተስፋ ወዳደረግንበት ሰላም ለመምጣት የምናደርገው ጥረት ላይ እንቅፋት ይሆናል የሚል ይመስለኛል የቀረበው አማራጭ ማለት ነው። እንዳልኩሽኝ ነው እሱን ቀድም ላይ በደንብ የሄድኩበት ነው እሱን የሚደግፍ ነባራዊ ሁኔታ አለ። መንግስት ያ ነባራዊ ሁኔታ መረዳት መቻል አለበት። እኔ መንግስት ነኝ ካለ ወይ ችግሩን በራሱ በመረጠው አማራጭ አልፈታ በውይይትም የመፍታት ፍላጎት አላሳየ ታዲያ ይቀጥል የሚል አካል የለም እኮ ይሄንን መረዳት መቻል እኮ አለበት። መንግስት አቅም አሁን ከሌሎች አካላት ጋር በጋራ በመሆን አቅም መፍጠር ያስፈልጋል። ዘላቂ ሰላም መረጋጋትን የሚያመጣ ብቻውን ከሌለው ያን ማምጣት አለበት እንጂ መንግስትን ለብቻዬ በማደርገው ሂደት ነው ችግሩን ምፈታው ካለ እና ጊዜና ወቅት የሚጠብቅ ከሆነ ሰው ዝም ብሎ ይሞት እንዴ? እንዴ ሀገር እኮ ይፈርሳል ህዝብ እኮ ይበተናል። ይሄ ኃላፊነት የጎደለው እንትን ነው። ይሄ አይነት አማራጭ አይጠቅምም ካለ ያንን በራሱ አማራጭ ችግሩን መፍታት ነው ችግሩ እንጂ ጊዜና ወቅት ተጠብቆ የሆነ እርምጃ ለመውሰድ ከዚህ ችግር ራሱ ነው ይሆን እንዴት አድርጌ ራሴን ስልጣን አስጠብቄ እወጣለሁ የሚለውን ነገር ለማሳካት ሲባል ሚሊዮኖች እኮ የሞቱ ነው የተራቡ እኮ ነው። አማራ ክልል እኮ ስንት ሰው ነው እርዳታ የሚፈልገው? 11 ሚሊዮን እርዳታ የሚፈልግ ህዝብ አማራ ክልል ላይ ያለ። ትግራይ ላይ ስንት ነው? ሙሉ ክልል 90% የሚሆነው የትግራይ ህዝብ እና ይህን ችግር መፍታት ነው እንዲህ አይነት አማራጭ ሰላምን አያመጣም ካለስ የሚያመጣውን ያሳየን አድርጎ ማሳየት ነው። ካልሆነም ይግድ ነው ሰው ሲሞት ማንንም ዝም ብሎ አያይም። ጦርነት ፈጣሪ የሆነን አካል አስገብቶ ሰላም አስከባሪን አካል አልፈልግም ማለት ይሄ ከሞራል አንጻር የሚያስገምት
የሚያስገምት ጦርነት ፈጣሪውን አስወጥቶ ራስን ወይንም ደግሞ የሰላም አማራጭ አድርጎ ማቅረብ ነው። የተናጠል ውሳኔ መወሰን ሳይሆን ስምምነት ይፈልጋል ሰላም እንዲመጣ። አሁን ሰላም የድርድር ውጤት ሆኗል። ሰላም ዋጋ አስከፋይ ሆኗል። አሁን ዝም ብሎ ስለተፈለገ የሚመጣ ጉዳይ አይደለም ሰላም። አሁን ይህን እውነታ መቀበል ነው ካልሆነ አድርጎ ማሳየት ነው። እኔ አማራጭ ሆናለሁ ነው፣ ችግሩን እኔ በሚሄድበት መንገድ ፈቷለሁ ነው፣ እሱን አድርጎ ማሳየት ነው። ግን ጊዜ የለውም። እንግዲህ ጊዜ ያለው አይመስለኝም። አቅሙም የለውም። እያደረገ ያለው ነገር ጊዜና ወቅት ተጠብቆ ስልጣኑን አስጠብቆ የሚወጣበትን አማራጭ ነው። እጁ ላይ የለም አሁን። ነገር ግን ቀጣይ ጊዜና ወቅት ያን ይፈጥሩልኛል በሚል ነው ጉዳዮችን እያንዛዛ እየሄደ ያለው ማለት። ይሄ ደግሞ ሰው ነው እየሞተ ያለው፣ ህይወት ነው እየረገፈ ያለው፣ ትውልድ ነው እያለቀ ያለው። ይሄንን አገር ውስጥ ያለ ሰው ዝም ብሎ የማየት አቅም ቢኖረው ሌላው ዓለም አቀፍ ማህበረሰብ ግን ይሄ አቅም የለውም። ስለዚህ ነገ ከነገ ወዲያ እውን ሊሆን የሚችል ጉዳይ ነው። በዚሁ የምንቀጥል ከሆነ ሰላም አስከባሪ ወደድንም ጠላንም መግባቱ አይቀር። በፉከራ አይሆንም በማለት አይሆንም። ስለዚህ የማይቀር አማራጭ የሚሆንበት ጊዜ እስኪመጣ ድረስ መጠበቅ ያለብን አይመስለኝም። ከዛ በፊት አለን የምንለውን አማራጭ ተጠቅመን ችግሩን መፍታት አለብን። የጦርነት አማራጩን አይተነው ጠቅላይ ሚኒስትሩ በአደባባይ ተስፋ ቆርጠው ሲናገሩ ሰምተናል። ስለዚህ የቀረና አንድ አማራጭ የውይይት የድርድር አማራጭ፣ እሱን መሞከር ያስፈልጋል በቅንነት። አሁንም ቢሆን በጣም በቅንነት ጤናማ በሆነ የፖለቲካ እንቅስቃሴ በዛ ነው ውይይቱና ድርድሩ መደረግ ያለበት። ካልሆነ አንዱ አንዱን በድርድር ሂደት ውስጥ አሸንፍ የራሴን አድቫንቴጅ አስጠብቅ ይወጣሉ በሚሉ አካሄድ ከሆነ ውስብስብ ችግር ውስጥ ነው የምንገባው። ስለዚህ መንግስት የቀረበው አማራጭ የሰላም ጥረቱን የማይደግፍ ነው ካለ እንግዲህ ሌላውን ነገር አድርጎ ማሳየት ያለበት ይመስለኛል። ግን በዚሁ ግን የሚቀጥል ግን ከሆነ እሱ ስልጣኔን የማስጠብቅበት አማራጭ አገኛለሁኝ ብሎ እየወሰደ ያለው ጊዜና ወቅት ራሱ መንግስትን ከእውቅና ከመንሳትም አልፎ ጥሎ ሰላም አስከባሪ ሊገባ ይችላል። አሊያም ትላንት የሸኘናቸው አካላቶች ህብረት ፈጥረው ሊመጡ የሚችሉበት እድል አለ። ይህንን እድል መርሳት ያለብን አይመስለኝ። መምጣት የሚችሉበት እድል አለ። ጥምረት ፈጥረው አሁን አሸባሪ የምንላቸው አካላቶች በዚሁ የምንቀጥል ከሆነ ስለዚህ ይህን ማወቅ ነው የሚያስፈልገው ለማለት ነው። እሽቴዲ ለነበረን ቆይታ በጣም ነው የማመሰግነው። እኔ ያሉኝ ጥያቄዎች ጨርሻለሁ። የምጨምረው ነገር ካለ ጊዜ ልስጥ። እኔ በተነሳው ጉዳይ ላይ የምጨምረው ሀሳብ የለኝም። ነገር ግን ተመልካቾቻችን ይህን የዩቲዩብ ቻናል ሰብስክራይብ ማድረግ እንዳለባቸው ማስታወስ የሚያስፈልግ ይመስለኛል። እንደምንጠብቀው ብዙ እየታየ አይደለም እና ሰብስክራይብ ያላደረጉ ሰዎች ሰብስክራይብ ማድረግ አለባቸው። ከዛ ውጪ ሌሎች ጋርም እንዲደርስ ለሌሎችም ሼር ማድረግ ያስፈልጋል፣ ባሉ የሶሻል ሚዲያ አማራጮች ማለት ነው። ካልሆነ ጥቂት ሰዎች ሰምቶ ብቻ የሚተውት ከሆነ ያን ያክል የምፈልገውን አይነት ውጤት የሚያመጣ አይመስለኝም። ተደራሽነቱ በጣም መስፋት ያለበት ጉዳይ ነው። ስለ ሰላም ነው የምናወራው። ይሄ ነገር መስፋት አለበት እና ተመልካቾቻችን፣ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ላይክ አድርጉት። ከወደዳችሁት ሀሳብ፣ አስተያየት፣ ጥያቄዎች ካላችሁ ኮሜንት አድርጉ። ሌሎች ጋር ደግሞ እንዲደርስ እጃችሁ ላይ ባሉ የሶሻል ሚዲያ አማራጮች ሼር አድርጉት የሚለውን መልእክት አይ ቲንክ አሁን ላይ ማስተላለፍ ተገቢ ይመስለኛል፣ ተመልካቾቻችን እየተዘናጉም ስለሆነ። በጣም ነው የማመሰግነው በድጋሚ ቴሪ። እኔም አመሰግናለሁ። እሺ ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበረ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።